ስፒከሩ የተበላሸን ስልክ ለመስራት ማድረግ ያለብን ነገሮች ማየት ይችላላችሁ። መጀመሪያ ስልካችሁን እንፈታለን። እያንዳንዱ ስቴፕ ተከተሉ። ስልኩን ከፈታው በኋላ በጥንቃቄ ማውጣት አለብኝ ማለት ነው። ስክሪኑ እንዳይጎዳ ማለት ነው። አለበለዚያ ስክሪናችን ሊበጠስ ወይም ደግሞ ሊበላሽ ይችላል። በጥንቃቄ ማውጣት ይጠበቅብናል ማለት ነው። እዚህ ጋር ይገባችኋል አይደል? ወጣ። ይህ ስፒከሩ አይሰራም ማለት ነው። ስለዚህ በጣም ቀላል ነው። ቤታችሁ ናችሁ መስራት ትችላላችሁ። ሲቀዩ ፖዚቲቭ ጥቁሩ ኔጌቲቭ ላይ ነው ማለት ነው ለማይታያችሁ። ከዛ ፖዚቲቭ አዲስ ስፒከር እናመጣና ወይም የሚሰራ ስፒከር ቀዩ ፖዚቲቭ ከምትለው ሳይን እዛ ያሳያል። ፖዚቲቭ ምልክት አለው የመደመር ምልክት። ጥቁሩን ደግሞ ከማይነስ ወይም ደግሞ የመቀነስ ምልክት ካለበት ነው ይሄዳል። በጥንቃቄ ግን ማለት ነው። ከዛ አስተካክለን እንደነበር አድርገን ሞባይላችን በትክክል እንገጥማለን። በጣም ቀላል ነው። ማንኛውም ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ማይኩ እንዳይበላሽባችሁ በጥንቃቄ ስታስገቡ ሊቆረጥ ይችላል። ጥንቃቄ ማለት ነው። ይሄን በዚህ ስልክ ተመሳሳይ ማንኛውንም ስልክ ስፒከሩን መቀየር የምትችሉ መሆኑን ነው። ማንኛውንም ስፒከር ለመቀየር ማንኛውም ስልክ ስፒከሩ የተበላሸበትን ለመቀየር የምታደርጉት ፖዚቲቭ ሳይን ቀይዋል። አንዳንድ ጊዜ ነጭና ጥቁር ይሆናል ማለት ነው። ገመዱ ነጭና ጥቁር ይሆናል። ነጩን ከፕላስ ሳይኑ፣ ጥቁሩን ደግሞ እንደተለመደው ከማይነስ ሳይኑ በስነ ስርዓት አድርጋችሁ መበየድ አስተካክላችሁ አሁን ማየት ትችላላችሁ። ስትከፍቱ ስትዘጉ ግን በጥንቃቄ መሆን አለበት። እኔ አሁን እዚህ ጋር ተሳስቼ ነው ብሎ እዚህ ጋር ሳስር ማለት ነው። እናንተ በጥንቃቄ ማሰር ነው ያለባችሁ። የጎደለ ብሎ ምናምን የሚለው በጥንቃቄ ስክሪናችን እንዳይጎዳ። ማይኩ እንዳይበላሽባችሁ እንዳልኳችሁ ሊቆረጥ ይችላል። በእርግጥ ማይክ ቀላል ነው፣ ልክ እንደ ስፒከሩ ቀላል ነው። ቤታችሁ ናችሁ የተበላሽባችሁ ቤታችሁ ናችሁ መስራት ትችላላችሁ። አሁን ብሎን እናስራለሁ። ቼክ አድርገዋለሁ ማለት ነው። ስፒከሩ ስራ ይስራ። አሁን ሙዚቃ መክፈት ትችላላችሁ የምትፈልጉትን ነገር። ለምሳሌ እዚህ ጋር ሚሞሪ የለውም። ስለዚህ ፎነሪንግ ገብቼ